ከዘማሪ ጆሲ በቀለ ጋር በሁለት ክፍሎች ድንቅ ቆይታ አድርገናል። ዛሬ የመጨረሻውን የሆነውን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። እዚሁ ላይ እንግዲህ ነክተን እንለፍ። ሰሞኑን ያው እንዳንድ አገልጋይ ትከታተላለ ብዬ አስባለሁ። ሚዲያ ቅርብ ጊዜኛ ኢትዮጵያ ወንጌላውያንን አንድ ያደርጋል ተብሎ መልካችን ዥጉርጉር የሆነው መልካችን ወደ አንድነት ያመጣል ተብሎ የተቋቋመ በአዋጅ የተቋቋመ ካውንስል አለን እና መሀከላችን እንግዲህ መከፋፈል እንዳለ እየተሰማ ነው። ያ ቤተ ክርስቲያናት ሙሉ ወንጌል ቤተ ክርስቲያን መሰረተ ክርስቶስ ገነት እና ህይወት ብርሃን ከዚህ ህብረት ራሳቸውን ማግለላቸው ወይም ደግሞ ያላቸውን ግንኙነት ማቋረጣቸውን ቅርብ ጊዜ መግለጫ ሰጥተው ነበር እና እኛ የአንድነትን መልክ የህብረትን መልክ ማሳየት ሲገባን እንደዚህ ነገር ተፈጥሯል እና ምን አስተያየት አለ? እስቲ እንዳንድ አገልጋይ ባለ አንተ ያለህባት ቤተክርስቲያን ቃለ ሕይወት ደግሞ አሁን አለች በካውንስል ውስጥ ምን አስተያየት አለ? እንዲሁ ነክተ ነው እንድናልፍ። ያ እኔ ማለት ያው የካውንስሉ ከተመሰረተ ጀምሮ አንዳንድ ጥያቄዎች በእኔ ውስጥም በተለያዩ አገልጋዮችም ውስጥ የነበረ ነው። በነገራችን ላይ አሁን የካውንስሉ ዋና ዓላማና ግልጽ የሆነ ነገር ዓላማው ቪዥኑ ምኑ በደንብ ክሊር ሆኖ እታች የወረደ አይመስለኝም። አሁንም የሚመስለኝ ካውንስሉ የተመሰረተበት ሊሰራ ያለበት አቅጣጫ ክሊርሊ ወርታች መውረድ አለበት። አሁንም እኛ እናቅም። አሁን ግጭቱ ያለው መሪዎች ላይ ነው እንጂ እዛ ያሉ አለቆች መሪዎች ላይ ነው ችግሮቹ አሁን እንትን እያለው ያሉት። ወደ ህዝቡ አታወርዶ ነው ምለው፣ እግዚአብሔር እዛው የያዛችሁ ብዬ ነው ምለው። ለምን ህዝቡ በሰላም አብሮ የሚኖር ህዝብ ነው እና ህዝቡን የሚከፋፍል ነገር እንዳይመጣ እላለሁ። ግን የሚሰማው ነገር ሌሎችን እንዳያሳዝን የክሊር እኛ በፊት የምንጠይቅ ነበር። እኔ ካውንስሉ ሲመሰረት ምንድን ነው አላማው፣ ምንድን ነው በየትኛው ጎን ነው? እንደውም እኛ እንድንዘምር ሁሉ በተባለ ጊዜ እኛ አንዘምርም ብለን በመጀመሪያ ከመዘመራችን በፊት በደንብ ክሊር አድርጋችሁ ግለጡልን የሚል ነገር ሀሳብ አንስተን ነበር። ክሊር አልሆነም። ታች ወርዶ ስለ ካውንስሉ ስለ ህብረቱ ምንነት በደንብ ታች ድረስ መሰማት አለበት። ለምን ቢታወቅ የጋራ ሀሳብ ይኖረንና ጥርት ያለ ነገር ኖሮ ያ ህብረት እንዲህ መሆን አለበት ተብሎ በሁሉም ዘንድ የተስማማ ሀሳብ ይኖራል ብዬ አስባለሁ። ግን አሁን ክሊርም አይደለም። አሁንም ካውንስሉ እና አብያተ ክርስቲያናቱ የሚጋጭበት መንገድ ለእኛም አሁን ግልጽ አይደለም። እንደውም አንዳንድ ጊዜ ትንሽ ወጣ እንዳይል ሌላ በራሳቸው ዙሪያ ያለ ግጭትም እስኪመስል ድረስ የሚሰሙ ነገሮች አሉ። ይሄ ለሚሰማ ሰው በውጭ ላሉ ላላመኑ ሰዎች በጣም እንደው መጀመሪያም ያለብን ብዙ ወንጌልን ይሄንን ንጹሕ ወንጌል መጀመሪያ ያ የነበረውን የጠራ ያልደፈረሰ ወንጌል የምናሰማበትን ብዙ ቆሻሻዎች እየተጨመሩበት ለወንጌሉ እንቅፋት የሚሆኑ ነገሮች በዝተውብናል። አሁን ሌላ ተጨማሪ ሀዘን፣ ሌላ ተጨማሪ ደግሞ እንዳይሆንብን በጣም መታሰብ አለበት። በተለይ መሪዎች በጣም ማሰብ አለባቸው። ምስላችንን ከዚህ ከጠባቡ ወጥተን እስቲ ትልቁን ምስል ማየት ያለብን ይመስለኛል። ኢየሱስ ክርስቶስ ላይ የክርስቶስ ኢየሱስ የገለጥንበት አድምቀን የምንስልበት በደንብ የምናጎላበትን ሜዳ ነው ማስፋት ያለብን እንጂ የባሰ የምናበላሽበት መሆን የለበትም። ሰው በግሉ ሊተው የሚገባው ምናልባት ልንጥል ወይም ልንተው የሚገባን ነገር ካለ መተው አለብን። የምንስማማበትን
ይሄ ክሊር የሆነ ነገር ይታወቅ። አሁን ሁሉም ቤተክርስቲያኑም ጋር በትሄድ የሚያወራው የሚናገረው የራሱ ነገር አለ። ካውንስሉ ጋር ስትሄድ ደግሞ የሚናገሩት ነገር አለ። እነሱ ተግባብተው በፍቅር ነው የሚሰራው ይሳ እና ይሄ አንደኛው የበላይ አንደኛው የበታች የመሆን ጉዳይ ሳይሆን በፍቅር ትልቁን ኢሜጅ የክርስቶስን ወንጌል ለሌሎች እንዴት አድምቀን ልናወራ እንችላለን በሚል ሳቢ ላይ የተመሰረተ መሆን አለበት ብየላለሁ። እኔ በጣም አስናለሁ ከአዛኞቹ መካከል አንዱ ነኝ። ለምን እነሱ አሁን ዛካባ እንደዚህ አይነት ነገር መስማት ህብረት ማረክ ሲገባል ተያይዘን መስራት ሲገባል ጭራሽ ወጥቻለሁ እኔ እንትን አርጋለሁ ምን ብለን ምን ከፋፈል አይነት ነገር ከሆነ ጥሩ ስሜት አይደለም የሚያመጣው። ተገናኝተን እንዴት ነው ይሄን ነገር ማቅናት ምንችለው? ምንድን ነበር? እንዴት ነው አላማው? ምንድነው? ምንድን ነበር ታስቦ ይሄ የተጀመረው? እኔ አሁን በደንብ ድምቅ አርጎ የሚያወራልኝ ሰው ፈልጋለሁ። በተለይ የካውንስሉ አመሰራረት የአብያተ ክርስቲያናት ራሱ ህብረት ያረግንበት አላማ፣ የመጀመሪያው አላማ መታወቅ አለበት። ባይዘው ከሱ የሸሸ አይነት ነገር ይሆነ ነው ያለው። ከማቀፍ መበተን ያመጣ ከሆነ ማይገቡ ነገሮች በመካከል መፍጠር ከሆነ ጥሩ ነገር አይሆንም። መስተካከል አለበት። በፍቅር መገለጥ አለበት። ህብረት ሊኖረን ይገባል። የበለጠ ወደ ህብረት መጠጋት አለብን እንጂ መከፋፈር የለብንም። ስልጣን የሚሉ ነገሮች፣ ይሄ የሆነ እውቅና የሚሉ ነገሮች ከኛ በኖ መጥፋት አለባቸው። የኛ ስልጣን ገደል ይግባ። የኛ ክብር ገደል ይግባ። የክርስቶስ ወንጌል እንዲደምቅ የኛ ዝና ገደል ይግባ። በእውነት እኔ እንዲህ ነው የምለው። የኛ ምንፈልጋቸው ግል በግል ምና እኔ ትልቅ ነኝ የምንላቸው ነገሮች ገደል ይግባና የእግዚአብሔር ነገር ይግባ ብየላለሁ። በጣም በጣም በብዙ ቅናት እና ክርስቶስ ግን ደምቆ የሚታይበት ያንን ነው። እንደውም ለገላትያ ሰዎች የተነገረው ቃል አለ ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ክርስቶስ ኢየሱስ እንደ ተሰቀለ ሆኖ በፊታችን ተስሎ እንደነበር ይሄንን ነው የሚናገረው። እንደ ተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ ማናዚ ማረገባችሁ በመንፈስ ጀምራችሁ በስጋ ዛሬ ነው በእሳት ጀምሮ በጭስ እንደመጨረስ ያህል የሚናገርበት ክፍል አለና ክርስቶስን ማድመቅ እንጂ ክርስቶስ ከክርስቶስ ማድመቅ ውጪ የምናረጋቸው ዙሪያችን ላይ ገባ ላይ ያሉ ነገሮች ሁሉ እግዚአብሔር ከመካከላችን ከለል ያድርግ። ህብረት ይሁን። የኛ ህብረት ማድረግ ለአገርም ሰላም ለአገርም ረፍት እኛ አንድ ሳንሆን አገርን አንድ እንደመሆን አንድ እንዲሆኑ መጠበቅ በጣም እንደውም እኔ አንድ አቋም አለኝ ምናልባት እንዳላፍረዝም እንጂ የክርስቶስ ቤተክርስቲያን ገዢ ነች። ምን ማለት ነው? ከዚህ ከዓለሙ አስተዳደርና መንግስት የበላይ ነች የሚል እምነት አለኝ። እኛ ጋር ጥሩ ሆኖ የተሰራ ነገር ተጽዕኖ ማምጣት ይችላል። እኛ ጋር ሰላም ሲሆንና ሰላም ሲፈስ እታች ያለው ሁሉ ሰላምን ያመጣል፣ ሰላም ይሆናል፣ የመግዛት አቅም አለ። እኛ ግን የክርስቶስን ወንጌል እንደሚገባ ሳንሰብክ የተከፋፈለ ነገር ካለ እዛ ምን ተጠብቀው ሌላ ምን ተጠብቀው ነገር የለም። እዛ ቢከፋፈል የኛ ውጤት ነው ብለን ብዬ ነው ማስበውና እግዚአብሔር ለአብያተ ክርስቲያናትም ለካውንስሉም ላሉት እግዚአብሔር ልብን ይስጥ፣ አንድ መንፈስ ይኖራቸው፣ በአንድ መንፈስ የካውንስሉ አመሰራረት ጠርቶ ይታወቅ። ቤተክርስቲያን በፖለቲካ ወይም በሌላ አይነት እይታ ውስጥ መግባት የለባትም። ለምን? የዚህ መንግስት ነው። እሷ የዚህ መንግስት ሳይሆን የላይኛው መንግስት ነች። መምከርም መገሰጽም የሚችል ባላንስ ማድረግ የሚችል ከምንም ጋር ማትገናኝ ሁሉንም እኩል መታይ
መሆን አለባት ብዬ አስባለሁና እሱ ነገር ላይ መስራት አለብን። የማይሆነው ነገር ባትነካ የሚገባው ነገር ቢሆን ክሊር የሆነ ነገር ለኛ ደግሞ ቢደርሰን ብናውቅ ምናልባት መንግስት አሁን ያለው መንግስት ጥሩ ሐሳብ ጥሩ ነገር አምጥቶ ሊሆን ይችላልና ያንን ሐሳብ ግን እንዴት ነው እኛ ተጽኖ አምጥተን ተገቢውን አድርገን የበለጠ ልንሰራ የምንችልበትን ወንጌልን ልንነገር ልናደምቅ የምንችልበትን መንገድ የምንፈልገውበትን መንገድ መፈለግ አለብን እንጂ መለያየት ከኛ አይጠበቅም። እንዲሁ ቤተክርስቲያን አሁን መንግስትን ቅድም እንዳልከው እቺ ላይኛው መንግስት ናት ወይም ዘላለማዊ መንግስት ነው እኛ ያለንበት መንግስት። ምድራዊ ደግሞ ስርዓት ስለሚያስብክ ምድራዊ መንግስት አለ። ቤተክርስቲያን ገዢ ናት ብላል። ከዛ ተነስተ አሁን ያለችው የኛ ቤተክርስቲያን ወንጌላዊት ቤተክርስቲያን አሁን ባለን አቋም መንግስትን እረፍ፣ ልክ አይደለም፣ ይሄ ተጥሷል የምትልበት አቋም ላይ ናት ወይስ ተጋብታ እየኖረች ነው ከመንግስት ጋር? እኔ አሁን እሱ ላይ ለመናገር ትልቁ አንዱ ችግር ምለው እኛ የራሳችን የቤት ስራ የበዛብን ሰዎች ነን። ማለት እንደ ቤተ ክርስቲያን ስራ የኛ የቤት ስራ በጣም ብዙ ነው። ትክክለኛው አቋም ላይና አቅም ላይ ስትሆን በደንብ የመናገር አቅም ይኖራታል ብዬ እላለሁኝ። አሁን ለመናገር እኛ ራሳችን ብዙ የቤት ስራ አለ በደንብ። በእርግጥ እንደ እግዚአብሔር ቃል መናገር አለበት። የእኛ ስታንዳርድ የእግዚአብሔር ቃል ማለት ከእግዚአብሔር ቃል ተነስተን ነው መናገር የምንችለው። ሁሉ እኩል ነው። የትኛው አሁን ለምሳሌ በሀገራችን ብዙ ፓርቲዎች አሉ። ገዢው ፓርቲ አለ፣ ሌሎችም ፓርቲዎች አሉ። ሁሉንም የሚገዛ ቃል ነው። ሁሉንም እኩል መናገር የምንችልበት እና መናገር ያለብን ያንን በዛ አቅምና በዛ ሌቭል እንደሆነ አምናለሁ። ከዛ ውጪ ግን እንግዲህ አሁን ያለችበት ሁኔታ አይ ዶንት ኖው መንግስት ያን ያህል ተጽዕኖ አርጎባታል ብዬ አላስብም። ምናልባት እኛው ራሳችን በተጽዕኖ ስር ካልገባን በስተቀር ተጽዕኖ አርጎባታል፣ ተገዢ እዚህ ካልገባሽ ምናምን የሚል ተጽዕኖ አለ ብዬ አላምንም። ራሳችን ግን ከተጽዕኖ ስር እንዳንገባ ፈራለሁ። ማለት ከእንትን ከሚጠበቅብን በታች ሆነን ተገኝተን እንዳይሆን። ለመናገርም እኮ አቅም ያስፈልጋል። መንግስትን እንኳን ተው ይሄንን አድርግ ለማለት እኛ ያለንበት ሁኔታ ይወስነዋል። እና ይሄንን ነው እኔ ማስበው። አሁን ያለችበት ሁኔታ የሚለው ነገር ከዚህ አንጻር ቢታይ። ቴንክ ዩ ጆሴ። ጥያቄዎችን ወደ ማጠቃለል እየሄድኩ ነው። ዘማሪ ዮሴፍ በቀለ የህይወት መርሆቹ ምንድን ናቸው? ዘማሪ አሁን ዮሴፍ በቀለ ቢጠየቅ የምትሞትለትና የምትኖርለት አላማህ ምንድን ነው ትባል ምን ትመልሳለህ? ያው ኢየሱስ ነው፣ ያው ወንጌል ነው። ከዛ ውጭ ምን አለ ማለት እንደው ከዛ ውጭ የምለው ነገር የለም። የወንጌል ጉዳይ ያሸንፈኛል፣ ሰዎች የመዳን ሁኔታ ለዚህ ነው። አሁን አንዳንዴ ተቆጥተን የምናወራው እንትን እንዲህ መሆን አለበት በፍቅር የምናወራቸው አሁን የምናወራቸው ነገሮች ሁሉ በፍቅር ነው ለህዝቡ እንደ አንድ አገልጋይ የማወራው እና ጥሩ የሆነ ደስ የሚያሰኝ ለእግዚአብሔር የምንኖር ማለት የሚኖር ህይወት ያለው ህይወት እንዲኖረኝ ይፈልጋሉ። ሮሜ ምዕራፍ 12 ቁጥር 1 ላይ እንዲህ የሚል ቃል አለ። በጣም እኔን የሚገዛኝ ቃል ነው። ብዙ ጊዜ ይህን ጠቅሰዋለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ይላል። እንደ ዳነ እንዳንድ ሰው በመጀመሪያ የኔ ደስታ የእግዚአብሔር ደስታ ነው። በህይወቴ እግዚአብሔር ደስ ተሰኝቶ እንዲያልፍ እፈልጋለሁ። ለእግዚአብሔር ደስታ መኖር እፈልጋለሁ። ራሴን መስዋዕት ማድረገው በዚህ መንፈስ ውስጥ ነው። ሕያው የሆነ መስዋዕት ማቅረብ እፈልጋለሁ፣ በሰው ሁሉ ፊት የተገለጠ ማለት ነው። ሕያው የሆነ ምንድን ነው
የእግዚአብሔር ቃል ለኃጢአት ሞተን ለጽድቅ እንድንኖር ጳውሎስ የሚናገረው አለ፣ ገላትያ ላይ የሚናገረውም አለ። ከክርስቶስ ጋር ተሰቅያለሁ ይላል። አሁን ከዚህ በኋላ በእኔ ውስጥ ፈንክሽን የሚያደርገው ክርስቶስ ነው። የኔ ነገር አብቅቶለታል። ይሄ በስጋ መሞትን ሳይሆን ሙሉ በሙሉ የተቆጣጠረው የእግዚአብሔር መንፈስ ስለሆነ ሕያውነትን የምገልጸው ብዙውን ጊዜ በዚህ ነው። በእኔ ውስጥ የሚንቀሳቀሰው የእግዚአብሔር መንፈስ ነው። ሕያው የሆነ አገልግሎት ለሰዎች ሁሉ የሚታይ የሚንቀሳቀስ አገልግሎት። ሌላው ቅዱስ የሆነ በሚችል መጠን በንጽህና እግዚአብሔርን ደስ በሚያሰኝ ሁኔታ ማገልገል እፈልጋለሁ። ለምን? ስለ አገልግሎት ስለሚናገር፣ ስለ ህይወት ስለሚናገር እና እኔ በዚህ ውስጥ የታሰብኩ ነኝ ብዬ ነው የማስበው። እና እግዚአብሔርን ደስ በሚያሰኝ ያው በሆነ በቅዱስ አገልግሎት ቅዱስ በሆነ ወይም ንጽህና ባለው አገልግሎት ለማገልገል የኔ ትልቁ ቆርባሊስ ነው። እግዚአብሔር ይመስገን። 30 አመት ነው እንግዲህ ያገለገልከው። ቀደም በጨረፍታ አንዳንድ እንትኖች ነገርከኝ፣ ትናንሽ ገጠመኞች ሳወራ እንደው ግን ሚያዝናና እንደው ቢማሩበት መትል ገጠመኞች ካልስቲ ሼር አድርገን እዛ ብዙ አነስ ያለች እንግዲህ ሰፊ ነው። ገጠመኞች ማለት አሁን ብዙ ላይ መጣልኝ ይችላል። ድንገት ስለጠየከኝ ያስተምራሉ ወይ በሚለው አቅጣጫ ማሰብ እንጂ አንዳንድ ገጠመኞች ይኖራሉ። ግን በተለይ ይሄ ኮሚትድ ሆነ ጨክነ ስታገለግል በህይወት የሚገጥሙ የሚመጡብህ ነገሮች ገጠመኝ ብቻ አይደሉም። በህይወት ውስጥ አንተን ሰርተው የሚያልፉ ቻሌንጅ አንዱ ቻሌንጅ ይሆናል። አንድ ጊዜ በተለይ ይሄ መስቀል ስር የሚለው መዝሙር ከመምጣቱ በፊት ይሄ ልክ መዝሙሩ ከመሰጠቱ ወይ በእኔ በኩል ወደ እኔ ከመምጣቱ በፊት ማልፍበት አንድ ቀጭን መንገድ ነበር። እኔ ደስ ይለኛል ይሄ ማቴዎስ ወንጌል ላይ ምዕራፍ 7 ላይ ነው ወደ ጠባቡ ደጅ ግቡ የሚለው ያ ፓርት በጣም እንትን ነው። ሰፊ መንገድ አለ፣ ብዙ ሰው የሚሄድበት፣ ግን ጠባቧ የህይወት መንገድ እንደሆነች ይናገራል። ጌታ ኢየሱስ ክርስቶስ ነው ይህን የተናገረው። እና አንዳንዴ ጠባብ መንገዶች አሉ። ቅድም አንስቻለሁኝ እና አንዳንድ በሰላሳ ዓመት መካከል የተፈጠረውን ተግዳሮቶች ከዛ መካከል አንዱ ነው እና ሸክሞች ነበሩብኝ። ማለት ልጆቼ ከተወለዱ በኋላ እነዚያ ልጆች ትምህርት ቤት ሊገቡ ነው ከሆነ ጊዜ በኋላ በሚቀጥለው ዓመት ትምህርት ቤት ይገባሉ። ለትምህርት ቤት የሚከፈል አንድ ልጅ ቢሆን የዛን ጊዜ 60 ብር መሰለኝ በወር እና ሁለት ልጅ ላስተምር ነው 120 ብር። ከዛ በኋላ ደግሞ የነሱ የሚያስፈልጋቸው ነገር አለ እና ገና የሚቀጥለውን ዓመት እያሰብኩ በጣም የምኖርበት ሁኔታ በጣም ከባድ ስለነበረ በጣም ተፈትኜ ጌታ ሆይ እባክህን እያልኩ ያለሁበት ጊዜ ነበር። ሁለተኛ እናቴ አባቴ ወደ ጌታ ስለሄደ እናቴ ደግሞ በጡረታ ነው የምትኖረው። አባቴ በፊት ያስለመዳት ነገር ነበር። አባቴ ጡረታ ወጥቶ በጣም ጎበዝ ሰራተኛ ነበር። ጡረታ ወጥቶ ከወንጂ ከለቀቀ በኋላ ሆሳና ነው የገባው። እዛ በገባበት አይቀመጥም፣ መሬት ይከራይና እርሻ ያርሳል።
ሶስት አራት መሬት አርሶ የእኩል አርሻ አርሶ ያንን ገንዘብ እንትን እህል ሰብስቦ ያን እህል አምጥቶ ለአመት የሚሆን ገቢ ማለት ለአመት የሚሆን እህል ወደ ቤት ያስገባል። ጎበዝ ነው ማለት ሰራተኛ ነው በእርጅናው የሚሆን እና ያንን እያስገባ ያለ ችግር ቤት ውስጥ ኖራለች እናቴ። ድንገት አባቴ ወደ ጌታ ሄደ ማለት ነው። አባቴ ወደ ጌታ ሲሄድ እህቴ ነች ሰራተኛ፣ የኔ ታላቅ አሁን አሜሪካን ያለችው። ከሷ በስተቀር እኔ ትዳር ይዣለሁ ከራሴ አቅም ውጪ ብችለው አይደለም እንኳን ሌላ ለመርዳት እና የጡረታ ገንዘብ አግኝታ በዛች በጡረታ ገንዘብ ትኖር ስለነበረ ያ የጡረታ ገንዘብ በጣም አነስተኛ ነው። በዛ መኖር አትችልም። እኔ ደግሞ ልረዳት አልችልም በጊዜው ማለት። ስለዚህ እህቴ እንድትረዳት እህቴ ታላቅ እህታችን እኛን ሁሉ ያስተማረች እሷ ነች። ባይ ዘ ወይ በጣም ብዙ በርደን ተሸክማ የነበረች እሷ ነች። እግዚአብሔር ይባርካት። አሁን አሜሪካ ሀገር ነው ያላት። እግዚአብሔር ባርኳታል። እግዚአብሔርን ስለ እሷ አመሰግናለሁ። እሷ እንድትረዳት አድርጌ ከእናቴ ራሴን አጥፍቻለሁ እንዳታገኘኝ ማለት ነው። የሚገርመው ነገር እኔ ለአገልግሎት እሷ የምትኖርበት ከተማ ለአገልግሎት ማለት ከዚህ ከሄድ ኦፊስ አገልግሎት ጋር ወደዚያ የሚሄድበት ሁኔታ እኔ ተፈጠረ ማለት ነው። እና እዛ ከተማ ላገለግል ሄድኩኝ። ኮንፈረንስም ነበር። እዛ ስገባ ልክ እንደመጣሁ እንደማታቅ ነው ማቀው፣ እንደማላገኛት ነው ማቀው። ማለት ያለሁበት ሁኔታ በጣም እንትን ስለሆነ ዝም ብዬ የተቀመጥኩበት ጊዜ ነው እና ተደብቄ ያለሁበት። በኋላ እዛ አገልግሎት ሲጀምር መጣች። ለካ መጣለች። ዮሴፍ ይመጣል የሚል ነገር ሰምታ ቃልዮት ነበረ ላገለግል መጥቻለሁ። እዛ ሳገለግል በጣም የሚገርመው ቻሌንጅ ውስጥ ቅድም እንደነገርኩህ የእኛ ፈተና ከእንትንም አለባበስም የጫማም የእንትንም አይደለም ያው በልብስም በእንትንም በጣም ፈተና ውስጥ ያለሁበት ጊዜ ነው እና የቤተሰብ ሸክምን በጣም የበዛብኝ ጊዜ ነው። ከዚያ ሄጄ በጣም ትዝ ይለኛል። በጣም በእግዚአብሔር ፊት ዝቅ ብዬ የጸሎት መዝሙር ነበር የምዘምረው። በጣም እንትን የሆነ ጊዜ ሸክም የበዛብኝ ጊዜ ስለነበረ ልክ አገልግዬ እንደወረድኩ መጣች ማለት ነው። እኔ እንዳላገኛት ነው የፈለኩት። ለምን? ጫናው እኔ ላይ በጣም ስለበዛ ማለት ነው። የተለያዩ ጫናዎች ስላሉ ራሴንም መምራት ስላልቻልኩ በዛ ጊዜ በቂ ነገር ስለሌለኝ ብትመጣ ምን እሰጣታለሁ? መጣችና አገኘችኝ። ደግሞ ምናምን ብያት አቀፍኳት፣ ሰላም አልኳት ምናምን እና የፈራሁትን ነገር አነሳችው ማለት ነው። ምን ነው ልጆች የምንወጣላችሁ አለች። ለካ አትሊስ ማማከር፣ መጸለይ፣ መገናኘት በራሱ እንዴት ጥሩ እና ከፍተኛ ችግር ውስጥ ነው ያለችው እና የሚበሉት አጥተው ከባድ ነገር ውስጥ እንዳሉ ነገረችኝ ማለት ነው። በቃ እኔ አልችልም በባህሪ እና ማረገውን አጣው። ዞረብኝ። እኔ ያለሁበት ሁኔታ አለ። እሷ ይሄንን ስትነግረኝ ምንበላው አተን ቆሎ እየበላን ነው ብላ ነው ያለችኝ እና በጊዜው እና በቃ እምባዬ ወዲያውኑ ነው በቃ ግጥም ያለው እና በጣም አዘንኩ ተሰማኝ። እኔ እኮ ገንዘብ የምከፍልበት አቅም እንኳን ለሌሎች የምሰጥበት አቅም እንኳን ነበረኝ። በጣም በሚገርም ሁኔታ ሄጄ አንዱን ወንድም ሄድኩና እባክህን ስጠኝ እሰጥሃለሁ ሲሄድ አልኩት እና 50 ብር አበድረኝ አልኩት። 50 ብር ትልቅ ነው በዛ ጊዜ በጣም ትልቅ የሆነ ነበር። ያን 50 ብር ተበድሬ እጅ እየሰጠኋት ማለት ነው። በጣም ያ ሰው እግዚአብሔር ይባርከው። ከዛ ተመልሼ እንግዲህ ለዛ ሰው ሰጥቼዋለሁ፣ ግን እንዴት እንዳመጣሁት ራሱ አላውቅም። ያንን ሰጥቼ ቀጭኗን መንገድ ለማሳየት ስለፈለግኩ ነው። ህመሙ በጣም ከባድ ነበር ለኔ በዛ ጊዜ።
በነበረኝ ነገር ላይ እንደገና ይሄኛው ሲጨመር ከዛ በኋላ እግዚአብሔር በሚገርም ሁኔታ ሌላ ቻሌንጅ ደግሞ ህይወቴ ላይ ገጥሞ በእግዚአብሔር ፊት ጸልዬ ወድቄ ጮኬ እግዚአብሔር ሆይ ከኔ ላይ ውሰድ ልጆቼን ውሰድ እየጮኩ የመጀመሪያው የሚያሳስበኝ የሚቀጥለው አመት ሁኔታ ሁለተኛ እናቴን ውሰድ ማለት አልችልም እኔ ምንም አቅም የለኝም ማለት ለራሴን ኑሮ እንኳን መኖር የምችልበት ሁኔታ አይደለም የራሴን ህይወት የራሴን ኑሮ ውሰድ ብዬ መጮሄ ትዝ ይለኛል ልክ በዛ ጮህት መካከል መስቀል ስር የተወለደውና እግዚአብሔር ያን መዝሙር ሰጠኝ በእግዚአብሔር ፊት ጮኩ ጌታ መልካም ነው ለሌሎች ትምህርት ይሆናል ብዬ ስለማስብ ነው ሸክማችንን ሊወስድልን የሚችል ጌታ እሱ ብቻ ነው እና እንዳልኩት እንደሰጠሁት ለልጆችም ሰው አዘጋጀላቸው 3 ወር አልሞላ የሚቀጥለው አመት የሚኖሩበት ምንድነው የሚማሩበት ለትምህርት ቤትና ወጫቸውን የሚሸፍን ደብተር ቦርሳ ምን የሚሸፍን ሰው እግዚአብሔር አዘጋጀ ይገርም ካገሩጭ እናቴን ደግሞ ወንድሜ ትምህርት እየተማረ ነበር ኮካኮላ ትልቅ ካምፓኒ ነው ተምሮ ጨርሶ ተቀምጦ ነበር እግዚአብሔር ተወዳድሮ እዛ አለፈ ትልቅ ደሞስ ነበር በጊዜው ደውሎ ነው የማይን ነገር ለኔ አደረ ለኔ ተውልኝ ማለት ሁለተኛ በሱ ያጮህ ተሰማው ያጮህ ተሰማው እና ጠባቧ መንገድ እኛን ታስጮህናለች ግን ውጤቱ በህይወታችን የሚያልፉ ነገሮች ቢኖሩ እግዚአብሔር የሰጠነውን ነገር አሳምሮ ለኛ ያረግልናል ሸክማችንን ስንሰጠው እሱ ያሳርፈናል መዝሙሩም በዛው ተወለደ እኔንም እግዚአብሔር ባርከኝ በሁሉ አጣጫ እስኪ መዝሙሩን እንዴት እንደምበል እስኪ መስቀል ሰጠው ያው ሰው ሁሉ ያቀርባል ነው እንትምብልል እስኪ መስቀል ስር ሸክሜን ልጣለው ሸክሜን ልጣለው አሁ ማረፊያዬ ኢየሱስ ሰላሜ ባንተ ነው ረፍቴ ባንተ ነው አሁ ሁሉ ያለቀበትን መስቀል ክንያየው መስቀል ክንያየው አሁ ያኔ መከራዬን ችግሬን ረሳለው ባንተ ላይ ጥላለው አዎ ሁሉ ያለቀበትን መስቀልክን ያየው መስቀልክን ያየው አባ ያኔ መከራዬን ችግሬን ረሳለው ጭንቀቴን ረሳለው አዎ አሜን ና ወደ እንትን እንዳይመለሰኝ ብዬ አሜን ይገርም ነው ጆሲዬ በቃ በኔ በኩል ያሉ ጥያቄዎችን አጠናቀቅ ያለው እጅግ በጣም ድንቅ ጊዜ ነው የነበረን ብዙ ሰዎች የሚማሩበት አንተ ማመስገን የምትፈልገው ማስተላለፍ አለብኝ ይሄን ሳልናገር አልሄድም የምትለው ነገር ካለ እድሉን የመጨረሻ እድሉ ለአንተ ልስጥ ጆሲዬ እግዚአብሔር የተመሰገነ ይሁን እንዲሁ ለአገልጋይ ለምእመንም ለሁላችን ማለት በክርስቶስ ኢየሱስ ለዳንን ለሁላችን እግዚአብሔር በቅን የጀመርነውን በጽድቅ የጀመርነውን በእሳት የጀመርነውን በእሳት እንድንጨርስ እግዚአብሔር ይርዳን ላለው በተለይ ጊዜው ከባድ ነው ብዙ ነገሮች የተቀያየጡበት ዘመን ውስጥ ነው ያለ ነው እንደ እግዚአብሔር ቃል እግዚአብሔርን ፈርተን ምሳሌያ ህይወት ኖረን እንድናልፍ ጌታ ይርዳን እግዚአብሔር ቃል የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ
የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላልና በተለይ አገልግሎቶች ትጋታችን የእውነት ቃል የሆነውን የእግዚአብሔርን ቃል በቅንነት በማያሳፍር ሁኔታ እንድናቀርብ እግዚአብሔር ይርዳል። ይሄ ዓለሙም ምኞቱ ያልፋል። እንደው በቅንነት መረዳት ብትችሉ ደስ የሚለኝ ሁሉ ነገር አላፊ ነው። በምድር ላይ ሁሉ ነገር አላፊ ነው። ስልጣን ብንለው አላፊ ነው። ዝና ብንለው አላፊ ነው። ገንዘብ ብንለው አላፊ ነው። ቃሉም የሌለ ሰው ዓለም ቢያተርፍ ለሱም ግን ቢያጎድል ምን ይጠቅማል? የሚገርመው ዓለምን ሁሉ ይዞ ክርስቶስ ከሌለው ወይም የክርስቶስን እውነተኛ ህይወት መኖር ካልቻለ ከንቱ እንደሆነ ይናገራል። እና ሀብታይሁን የኛ መታወቂያ ዝና አይሁን ክብር አይሁን ክርስቶስ ይሁን። መታወቂያችን ክርስቶስ ይሁን። ደምቆ የሚታየው ኢየሱስ ቢሆን ደስ ይለኛል። ለምን? ፍጻሜያችን እንዲያምርልን፣ በፍጻሜው እንዳናፍር፣ በፍጻሜው እግዚአብሔር ደስ የሚሰኝብን አንተ በጎ ታማኝ ባሪያ ተብለን የምንሸለም እንድንሆን። ሁሉ ነገር ያልፋል። እኔ አሁን ዛሬ የምንጨቃጨቅበት ነገር ሁሉ ተራ ነገር ነው ብዬ ነው የማስበው። የወንጌል ጉዳይ እንደው በወንጌል ጉዳይ ብዙ ጊዜ አንጨቃጨቅም። ወንጌል አያጨቃጭቅም። የግል ጉዳያችን ነው የሚያጨቃጭቅን፣ ወይ ስልጣን ነው ወይ ክብር ነው ወይ የሆነ ነገር ነው እርስ በርስ የሚያጨቃጭቅን። እሱን ግፍ አድርገን ጥለን እውነተኛውን ወንጌል እንናገር። ገና ያልሰሙና ያልዳኑ በጣም ብዙዎች አሉ፣ በጣም ወንጌል የሚያስፈልጋቸው። በተለይ በዚህ ዘመን ትልቁ አክሰስ እግዚአብሔር ሰጥቶናል። ይሄ ሶሻል ሚዲያውን በተለያየ አይነት አክሰስ ወንጌልን መናገር እንችላል። እውነተኛ የጠራ ወንጌል ብንናገር፣ እንደው ከሌላው ብንወጣ እግዚአብሔር በጣም ይርዳን። በተለይ በዚህ ዘመን ያለን አገልጋዮች እኔ ምክሬ ይሄ ነው። ሁሉንም ጥለን እንሄዳለን። እኔ በሰላሳ ዓመት ውስጥ ካየሁት ነገር አንዱ ይሄ ነው። ሁሉ አላፊ ነው። ዛሬ የያዝነውን ጥለን ነው የምንሄደው። ብዙዎችን እያየን ነው አይደለም? አላቸው የሚባሉ ሰዎች ጥለውት ነው የሚሄዱት። ኬሌ አንቱ የሚባሉ ሰዎች ጥለውት ነው የሚሄዱት። ሁሉም ጥለን ነው የምንሄደው እና እድሉንና አጋጣሚውን ፈልገን ወንጌልን የምንናገርበትን መንገድ ብቻ የምንፈልግበትን መንገድ ቢኖረን አያስፈልገንም አይደለም። ገንዘብ ያስፈልገናል። ገንዘብ ጌታ አይሁን ነው። ገንዘብን መውደድ የክፋት ሁሉ ስር እንደሆነ የእግዚአብሔር ቃል ይናገራል። ክፋትን የክፋት ሁሉ ስር ገንዘብን መውደድ ነው። ገንዘብ ያስፈልገናል፣ ግን ገንዘብን መውደድ በእኛ ህይወት ውስጥ ሊኖር አይገባውም። እግዚአብሔር ይርዳል። ክብር የእኛ መታወቂያ መሆን የለበትም። ይሄ ዝና መታወቂያችን መሆን፣ መታወቂያችን ክርስቶስ እንዲሆን ላለው። በተለይ ደግሞ ዘማሪዎች እወዳቸዋለሁ፣ የአገልግሎት አጋሮቼ ናችሁ። በተለይ ከታች እያደጋችሁ የምትመጡ ዘማሪዎች ከእኛ በጎውን ውሰዱ፣ መልካም መልካም ውሰዱ እባካችሁን። ማይጠቅም የሆኑትን ነገሮች ከእኛ እንዳትወስዱ። ምሳሌ ባልሆንባቸው ነገሮች ምሳሌ ያልሆንባቸውን ነገሮች ከእኛ እንዳትወስዱ። ዕብራውያን ላይ እንደሚናገር ዋኖቻችሁን እንግዲህ ታላላቆቻችሁን መሪዎቻችሁን ብሎ እንደሚናገር እና በጎ ስራቸውን እምነታቸውን ውሰዱ እንደሚል እና በጎ የሆነውን ስራ እንድንወስድ ጥሩ እምነታቸውን እንድንወስድ ከበጎ ስራ ውጪ የሆነውን እንደው ከኛ ማይሆን ነገር እንዳትወስዱ እላለሁኝ። እግዚአብሔር ይባርካችሁ። ወንጌል ይሰበክ፣ ንጹ ወንጌል ይውጣ። ቤተ ክርስቲያን አሁን ካለችበት የምንወጣበት ትልቁ መንገድ በእግዚአብሔር ፊት ንስሐ ገብተን በደንብ በእውነት ወደ ቃሉ ተመልሰን ወደ ጸሎት ተመልሰን ወደ ቀድሞ እኔ ድሮ ማቀው በቤተ ክርስቲያን እኔን ያሳደገኝና የተከለኝ ጸሎት የእግዚአብሔርን ቃል በየጊዜው እንማራለን። ጸሎት አለ። በቃ መጥተን ቤተ ክርስቲያን ውስጥ መንበርከክ ነው። እግዚአብሔር የሚለውን መስማት ነው። ከቃሉ መማር ነው።
ለመንፈስ ቅዱስ ክፍት የሆነ ልብ መኖር ነው። እንዲህ አይነት ቅናት ያላችሁ ንጹህ ነገር ተማሩ። ከግርግር ውጡ። የጌታ መምጫ ደርሷል። ክርስቶስ የሚገለጥበት ጊዜ ደርሷል። እንደው ብዙ እንላለን እንጂ የኢየሱስ ክርስቶስ የመምጫው ምልክቶች በጣም በጣም ቅርብ እንደሆነ ነው የሚያሳዩ ምልክቶች ሁሉ እየተገለጡ ነው። ስለዚህ ከራሳችን ወጥተን ከግርግር ወጥተን ዘላለማዊ የሆነውን የእግዚአብሔር መንግስት እየሰበክን እውነትን እየገለጥን ብዙዎችን እያመጣን ለብዙዎች ምሳሌ እየሆነን ህይወታችንን እንድንጨርስ ፍጻሜያችንን እንዲያምርልን እግዚአብሔር ይርዳ። ወዳቸዋለሁ። እግዚአብሔር ይባርክህ። አንተንም በእውነት አክሊል እግዚአብሔር ይባርክህ። ይሄ አገልግሎት ብዙዎችን እንደሚያነጻቃቃለው አንዳንዶችን እየሰማሁ ነው። ትልቅ በቅንአት በበጎ ቅንአት ማለቴ ነው የክርስቶስን ወንጌል አድምቆ ለመሳል አድምቆ ለማሳየት ከሚጥሩ አገልግሎቶች አንዱ ነው። እግዚአብሔር ይባርክህ። በርታ፣ ቀጥል። እግዚአብሔር ይባርክህ ማለት ነው። አሜን። ቴንክ ዩ ጆሲ። የምኩራብ ሾው ተከታታዮች፣ ከዘማሪ ጆሲ በቀለ ጋር ያደረግነው ቆይታ ይህን ይመስል ነበር። በሶስት ክፍል በተጠናከረው ቆይታችን እንደተማራችሁበት እንደተጽናናችሁበትና ጥቅም እንዳገኛችሁበት ሙሉ እምነታችን ነው። ምኩራብ ሚዲያን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን አዳዲስ ፕሮግራሞች ይከታተሉ። በአዲስና በሌላ ፕሮግራም እስከምንገናኝ ድረስ እስከዛው ቸርን ሰንብት። ሻሎም።